ሰላም ውድ ተማሪዎች በዚህ ክፍል ሶስት የፈንክሽን አይነቶች ማለትም ዋን ቱ ዋን ፈንክሽን ወይም ኢንጀክቲቭ ፈንክሽን ኦን ቱ ፈንክሽን ወይም ሰርጀክቲቭ ፈንክሽን እና ዋን ቱ ዋን ኮረስፖንዳንስ ወይም ባይጀክቲቭ ፈንክሽንን በጥልቀት እንወያያለን። እስከ መጨረሻው አብራችሁን ቆዩ። ሂሳብ ውስጥ ማለትም ሂሳብ ትምህርት ላይ ፈንክሽን የሚለው ቃል እጅግ በጣም ጠቃሚና ብዙ አፕሊኬሽኖች ያለው ክፍል ነው። በጣም ብዙ የፈንክሽን አይነቶችም አሉ። በዚህ ክፍል ኢንፑት እና አውትፑት ቫልዩዎች ሪሌት ያደረጉበት መንገድ መሰረት በማድረግ ሶስት የፈንክሽን አይነቶች ምን እንደሆኑ እንወያያለን። If each element in the domain has a distinctive element in the codomain, then the function is said to be one-to-one function or injective function. አንድ ፈንክሽን one-to-one function ነው የምንለው እያንዳንዱ ፈንክሽኑ ዶሜን ላይ የምናገኘው ኤሌመንት ቢበዛ አንድ ኮዶሜን ላይ ከምናገኘው ኤሌመንት ጋር የተጣመረ እንደሆነ ብቻ ነው። ይህም ስንል እያንዳንዱ ዶሜን ላይ ያለው ኤሌመንት መጣመር የሚችለው ከአንድ ኮዶሜን ጋር ካለ ኤሌመንት ጋር ብቻ ነው። ከክፍል 1 እስከ ክፍል 4 ባሉት ቪዲዮዎች ያልተመለከትነው አዲሱ ቃል ኮዶሜን የሚለው ነው። ይህ ምን ማለት እንደሆነ እንመልከት። Codomain of a function is a set into which all output of a function is constrained to 4. የአንድ ፈንክሽን አውትፑት የምንላቸው ሬንጅ ብለን የምንጠራቸው ናቸው። ይህ ሪሌሽኑ ላይ ካለው አገላለጽ ጋርም ተመሳሳይ ነው። አውትፑት ወይም ሬንጅ የምናገኝበት ስብስብ ኮዶሜን ይባላል። አንድ ኮዶሜን ላይ ያለ ኤሌመንት ዶሜን ውስጥ ካለ ኤሌመንት ጋር ከተጣመረ ያ ኤሌመንት የሬንጁ አካል ይሆናል። ነገር ግን አንድ ኮዶሜን ላይ ያለ ኤሌመንት ዶሜን ውስጥ ካለ ኤሌመንት ጋር ካልተጣመረ የሬንጁ አካል አይሆንም፣ ነገር ግን የኮዶሜን አካል ነው። ይህን ይበልጥ ለማብራራት በምሳሌ እናስደግፈው። ይህ ዲያግራም የሚወክለው ከግራ ወደ ቀኝ ማፕ የሚያደርግ ፈንክሽን ኤፍ ነው። አንድ ሪሌት የሚሆነው ከሌተር ሲ ጋር ነው። ሁለት ቁጥር ከሌተር ኤ ጋር ነው። ሶስት ቁጥር ደግሞ ከሌተር ዲ ጋር ነው። የዚህ ፈንክሽን ዶሜን ሬንጅ እና ኮዶሜን መፈለግ እንችላለን። የዚህ ፈንክሽን ዶሜን እኩል ይሆናል ኢንፑት ቫልዩዎች በሙሉ ማለትም 1 2 እና 3 የያዘ ስብስብ ነው። የፈንክሽኑ ሬንጅ እኩል ይሆናል እዚህ ስብስብ ውስጥ የምናካትታቸው ከኢንፑት ቫልዩ ጋር የተጣመሩ አውትፑት ቫልዩዎች ብቻ ነው። ኤ ከሁለት ጋር ተጣምረዋል፣ ስለዚህ የዚህ ስብስብ አካል ነው። ሌተር ቢ ከማንኛውም የኢንፑት ቫልዩ ጋር አልተጣመረም፣ ስለዚህ የሬንጁ አካል አይደለም። ሲ እና ዲ ከኢንፑት ቫልዩዎች ጋር ተጣምረዋል፣ ስለዚህ የሬንጁ አካል ናቸው። ኮዶሜን ኦፍ ፈንክሽን እኩል ይሆናል በፈንክሽኑ መዳረሻ ላይ ያሉት ማለትም የዋይ ቫልዩዎች ወይም ፖሲብል አውትከም ቫልዩዎች በሙሉ የኮዶሜኑ አካል ናቸው። ስለዚህ ከዚህ ማብራሪያ መረዳት እንደምንችለው ሬንጅ is a subset of ኮዶሜን ነው። ምክንያቱም ማንኛውም ሬንጅ ውስጥ የምናገኘው ኤሌመንት ኮዶሜኑ ውስጥ እናገኘዋለን። ነገር ግን ኮዶሜኑ ውስጥ ያለ ኤሌመንት በሙሉ ሬንጅ ውስጥ ልናገኘው ላናገኘው እንችላለን። እዚህ ጋር እንኳን ብንመለከት ሌተር ኤ፣ ሌተር ሲ እና ሌተር ዲ ሬንጅም ኮዶሜንም ውስጥ እናገኛቸዋለን። ነገር ግን ቢ የምናገኘው ኮዶሜን ውስጥ ብቻ ነው። እዚህ ፈንክሽን ውስጥ እያንዳንዱ ዶሜን ውስጥ ያለ አንድ ኤሌመንት የተጣመረ ኮዶሜን ውስጥ ካለ አንድ ኤሌመንት ጋር ብቻ ነው። ስለዚህ ይህ ፈንክሽን ዋን ቱ ዋን ፈንክሽን ወይም ኢንጀክቲቭ ፈንክሽን ነው። ኢንጀክቲቭ ፈንክሽን በሌላ መልኩም ዲፋይን መደረግ ይችላል። አንድ ፈንክሽን ኢንጀክቲቭ ፈንክሽን ነው የምንለው x1 እና x2 የተባሉ ሁለት ኤሌመንቶች ወስደን x1 እኩል ይሆናል x2 ቢሆን f of x1 እኩል ይሆናል f of x2 መሆን ይኖርበታል። ወይም በሌላ አገላለጽ x1 not equal to x2 ቢሆን f of x1 not equal to f of x2 መሆን ይኖርበታል። ይህ ዴፊኒሽን በተለይ በኢኩዌሽን መልክ የሚሰጡትን ፈንክሽኖች ቼክ ለማድረግ በእጅጉ ይረዳናል። እንደ ምሳሌ ይህን ፈንክሽን እንመልከት። Determine if f of x equal to negative 2x plus 3 is an injective function. ይህን ጥያቄ ለመመለስ x1 እና x2 የተባሉ ሁለት ኤሌመንቶች ወስደን f of x1 እኩል ይሆናል f of x2 ቢሆን
x1 እኩል ይሆናል x2 የሚለውን ቼክ ማድረግ ይኖርብናል። f of x1 ማለት ኢኩዌሽኑ ላይ የx ቦታ ላይ x1 ተክተን ኢኩዌሽኑን መጻፍ ማለት ነው። ይህም ማለት ኔጌቲቭ 2x1 ሲደመር 3 እኩል ይሆናል f of x2 ማለት የx ቦታ ላይ x2 ተክተን ኔጌቲቭ 2x2 ሲደመር 3 ብለን መጻፍ ማለት ነው። ከእኩል ይሆናል በስተግራና በስተቀኝ ያሉት ላይ የፖዚቲቭ 3 ተቃራኒ ማለትም ኔጌቲቭ 3 ብንደምር ወይም ባጭሩ 3 ብንቀንስ የምናገኘው ፖዚቲቭ 3 ከኢኩዌሽኑ ጠፍቶ ኔጌቲቭ 2x1 እኩል ይሆናል ኔጌቲቭ 2x2 የሚለውን ነው። ኔጌቲቭ 2 በኔጌቲቭ 2 ይጣፋል። ስለዚህ የሚቀረን x1 እኩል ይሆናል x2 የሚል ነው። f of x1 እኩል ይሆናል f of x2 በሚል አሰምሽን ጀምረን x1 እኩል ይሆናል x2 የሚል መደምደሚያ ላይ ደርሰናል። ስለዚህ ይህ ፈንክሽን ዋን ቱ ዋን ፈንክሽን ወይም ኢንጀክቲቭ ፈንክሽን ነው። ስለ ኢንጀክቲቭ ፈንክሽን ይህን ላክል ከተወያየን ሰርጀክቲቭ ወይም ኦንቱ ፈንክሽን የሚባለው ምን አይነት ነው የሚለውን እንመልከት። A function is called an onto or surjective function if each element in the codomain has at least one pre-image in the domain. አንድ ፈንክሽን ሰርጀክቲቭ ፈንክሽን ነው የምንለው እያንዳንዱ ኮዶሜን ላይ ያለ ኤሌመንት ቢያንስ አንድ ዶሜን ጋር ካለ ኤሌመንት መዛመድ ወይም መጣመር ይኖርበታል። እንደ ምሳሌ አሁንም ከዚህ በታች የተሰጠንን ዲያግራም እንመልከት። ይህ ፈንክሽን g from x to y ብለን ብንሰይመው እና ኔጌቲቭ 1 ከ1 ኔጌቲቭ 2 ከ4 ኔጌቲቭ 3 ከ3 እና ኔጌቲቭ 4 ከ4 ጋር ብናጣምራቸው የዚህ ፈንክሽን ዶሜን ሬንጅ ኮዶሜን እንዲሁም ፈንክሽኑ ኢንጀክቲቭ ፈንክሽን ነው ወይስ ሰርጀክቲቭ ፈንክሽን ነው ወይስ ሁለቱም አይደለም የሚለውን ቼክ ማድረግ እንችላለን። የዚህ ፈንክሽን ዶሜን እኩል ይሆናል የኤክስ ዋጋዎች ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 እና ኔጌቲቭ 4 ናቸው። ሬንጅ ኦፍ ፈንክሽን እኩል ይሆናል ሬንጅ የምንላቸው ቢያንስ ከአንድ የኤክስ ቫልዩ ጋር የተጣመሩ የዋይ ቫልዩዎች ናቸው። እዚህ ዲያግራም ላይ ያሉት ሁሉም የዋይ ቫልዩዎች ከኤክስ ጋር ተጣምረዋል። ስለዚህ ሁሉም ማለትም 1 3 እና 4 የሬንጁ አካል ናቸው። ኮዶሜን ኦፍ ኤፍ እኩል ይሆናል የዋይ ቫልዩዎች በአጠቃላይ ኮዶሜን ነው የሚባሉት። እዚህ ጋር ከኤክስ ጋር ቢጣመሩም ባይጣመሩም ችግር የለውም። ስለዚህ የዋይ ቫልዩዎችን 1 3 እና 4 የኮዶሜኑ አካል ናቸው። እያንዳንዱ ዋይ ኮለም ላይ ያለ ቫልዩ ቢያንስ አንድ ኤክስ ኮለም ላይ ካለ ቫልዩ ጋር ተጣምሯል። ስለዚህ ይህ ፈንክሽን ኦንቱ ፈንክሽን ወይም ሰርጀክቲቭ ፈንክሽን ነው። ይህ ፈንክሽን ዋን ቱ ዋን ፈንክሽን ወይም ኢንጀክቲቭ ፈንክሽን ነው ወይስ አይደለም የሚለውን የኢንጀክቲቭ ፈንክሽን ዴፊኒሽን መሰረት በማድረግ ቼክ እናድርግ። አሰምሽኑ እንደሚለው g of x1 እኩል ይሆናል g of x2 የሚል አሰምሽን ይዘን ብንነሳ x1 እኩል ይሆናል x2 የሚል መደምደሚያ ጋር መድረስ ይኖርብናል። እዚህ ፈንክሽን ላይ ኔጌቲቭ 2 እና ኔጌቲቭ 4 ሁለቱም ሪሌት ያደረጉት ከአራት ቁጥር ጋር ነው። ይህም ማለት g of ኔጌቲቭ 2 እኩል ይሆናል g of ኔጌቲቭ 4 እኩል ይሆናል 4 ነው። ነገር ግን x1 ቦታ ላይ የምናገኘው ኔጌቲቭ 2 እና x2 ቦታ ላይ የምናገኘው ኔጌቲቭ 4 እኩል አይደሉም። በሌላ አገላለጽ ፈንክሽኑ ኢንጀክቲቭ ወይም ዋን ቱ ዋን ፈንክሽን አይደለም። እዚህ ጋር አንድ መሰረታዊ ነገር እንመለከታለን። የተሰጠን ፈንክሽን ሰርጀክቲቭ ወይም ኦንቱ ፈንክሽን ከሆነ የፈንክሽኑ ሬንጅ እና ኮዶሜን አንድ አይነት ናቸው። ሶስተኛው ካታጎሪ ባይጀክቲቭ ወይም ዋን ቱ ዋን ኮረስፖንዳንስ የሚባለው ፈንክሽን ነው። አንድ ፈንክሽን ባይጀክቲቭ ወይም ዋን ቱ ዋን ኮረስፖንዳንስ የምንለው ዋን ቱ ዋን ፈንክሽን እንዲሁም ኦንቱ ፈንክሽን የሆነ እንደሆነ ብቻ ነው። አሁንም የዚህን ምሳሌ በቬን ዲያግራም መልክ እንመልከት። ይህ ኤክስ እና ዋይ በሚል የተሰጡን ዲያግራሞች የሚወክሉት ፈንክሽን ኤች ማፕ የሚያደርገው ከኤክስ ወደ ዋይ ነው። እዚህ ዲያግራም ላይ ኔጌቲቭ 1 ከ1 ኔጌቲቭ 3 ከ3 እና ኔጌቲቭ 4 ከ4 ጋር ተጣምረዋል። የዚህ ፈንክሽን ዶሜን ሬንጅ እና ኮዶሜን መፈለግ እንዲሁም የፈንክሽኑ አይነት መወሰን እንችላለን። ዶሜን ኦፍ ኤች እኩል ይሆናል የኤክስ ቫልዩዎች እንዳሉ ማለትም ኔጌቲቭ 1 ኔጌቲቭ 3 እና ኔጌቲቭ 4 የያዘ ስብስብ ነው። ሬንጅ ኦፍ ኤች እኩል ይሆናል የዋይ ቫልዩዎች እንዳሉ ማለትም 1
3 እና 4 ናቸው ምክንያቱም ሁሉም የy ቫልዩ ቢያንስ ከአንድ የx ቫልዩ ጋር ተጣምሯል ኮዶሜን ኦፍ h እኩል ሆናል የy ቫልዩዎች እንዳሉ ማለትም 1 3 እና 4 ናቸው እያንዳንዱ የy ቫልዩ ከአንድ የx ቫልዩ ጋር ተጣምሯል ወይም ማፕ አድርጓል ስለዚህ ይህ ፈንክሽን ሰርጀክቲቭ ወይም ኦንቱ ፈንክሽን ነው እያንዳንዱ የx ቫልዩ ከአንድ የy ቫልዩ ጋር ብቻ ነው የተጣመረው ስለዚህ ይህ ፈንክሽን ዋን ቱ ዋን ፈንክሽን ወይም ኢንጀክቲቭ ፈንክሽን ነው አንድ ፈንክሽን ኢንጀክቲቭ እና ሰርጀክቲቭ ነው ማለት ዋን ቱ ዋን ኮረስፖንዳንስ ወይም ባይጀክቲቭ ፈንክሽን ነው ማለት ነው ምክንያቱም ባይጀክቲቭ ፈንክሽን ማለት ኢንጀክቲቭ እና ሰርጀክቲቭ ፈንክሽን የሆነ ማለት ነው ስለሶስቱ ፈንክሽኖች ይበልጥ ለመረዳት የሚከተሉትን ጥያቄዎች ሶልቭ እናድርግ identify if the following functions are injective surjective and or bijective ቪዲዮውን አቁማችሁት ጥያቄዎቹ በራሳችሁ ሶልቭ ብታደርጓቸው ተመራጭ ነው ምክንያቱም ፕራክቲስ ባደረጋችሁ ቁጥር ቶፒኩን በደንብ ትረዱታላችሁ መልሱንም ከዛው ከቪዲዮ በመመልከት ትክክል መሆን አለመሆናችሁን ማረጋገጥ ትችላላችሁ ወደ መጀመሪያው ጥያቄ እናምራ function f maps from real number to real number where f of x equal to 2x minus 5 ጥያቄው የሚለው function f ማፕ የሚያደርገው ከሪል ነምበር ወደ ሪል ነምበር ነው ማለትም ዶሜን እና ኮዶሜን እያንዳንዳቸው ሪል ነምበር ቢሆኑ f of x እኩል ሆናል 2x ሲቀነስ 5 የሚለው ፈንክሽን ምን አይነት ፈንክሽን እንደሆነ አረጋግጥ ነው የሚለው ፈንክሽኑ ኢንጀክቲቭ ነው ለማለት f of x1 እኩል ሆናል f of x2 በሚል አሰምሽን ጀምረን x1 እኩል ሆናል x2 የሚል መደምደሚያ ላይ መድረስ ይኖርብናል x1 እና x2 የx ቦታ ላይ በመተካት ቼክ እናድርጋቸው f of x1 ማለት 2x1 ሲቀነስ 5 ነው እኩል ሆናል f of x2 ማለት 2x2 ሲቀነስ 5 ነው ይህም ማለት በሁለቱም በኩል 5 ብንደምር ኔጌቲቭ 5 ከኢኩዌሽኖቹ ጠፍቶ 2x1 እኩል ሆናል 2x2 የሚል እናገኛለን 2 በ2 ተጣፍቶ x1 እኩል ሆናል x2 የሚል እናገኛለን f of x1 እኩል ሆናል f of x2 በሚል አሰምሽን ጀምረን x1 እኩል ሆናል x2 የሚል መልስ አግኝተናል ስለዚህ ይህ ፈንክሽን ዋን ቱ ዋን ወይም ኢንጀክቲቭ ፈንክሽን ነው ፈንክሽን f ሰርጀክቲቭ ነው ወይስ አይደለም ለማለት ለእያንዳንዱ የy ቫልዩ ወይም ኮዶሜን ቢያንስ አንድ የx ቫልዩ ማግኘት ይኖርብናል ስለዚህ f of x የሚለው ቦታ ላይ y ተክተን x in terms of y እንጻፈው ማለትም f of x ቦታ ላይ y እኩል ሆናል 2x ሲቀነስ 5 ኔጌቲቭ 5 ከእኩል ሆናል በስተግራ ስንወስደው የምናገኘው ሲደመር 5 ነው ስለዚህ ይህን ኢኩዌሽን y ሲደመር 5 እኩል ሆናል 2x ብለን መግለጽ እንችላለን 2 ከx ኮኤፊሺየንትነት ለማጥፋት ከእኩል ሆናል ምልክት በስተግራና በስተቀኝ ያሉት በሁለት ማካፈል ይኖርብናል 2x ሲካፈል ለ2 የሚሰጠን x ነው እኩል ሆናል y ሲካፈል ለ2 የሚሰጠን 1/2 y ነው ሲደመር 5 ሲካፈል ለ2 የሚሰጠን 5/2 ነው ማንኛውም ቁጥር የy ቦታ ላይ ብናስገባ የx ዋጋ እናገኛለን ይህም ማለት ለማንኛውም የy ዋጋ ቢያንስ አንድ የx ዋጋ እናገኛለን ማለት ነው ስለዚህ ይህ ፈንክሽን ሰርጀክቲቭ ወይም ኦንቱ ፈንክሽን ነው ፈንክሽኑ ኢንጀክቲቭ እና ሰርጀክቲቭ ሆነ ማለት ባይጀክቲቭ ፈንክሽን ነው ማለት ነው ጥያቄ ቁጥር 2 ፈንክሽን f ከፖዚቲቭ ኢንቲጀር ወደ ፖዚቲቭ ኢንቲጀር ማፕ የሚያደርግ ሆኖ f of x equal to x squared ሲደመር 2 ቢሆን ይህ ፈንክሽን ምን አይነት ፈንክሽን እንደሆነ ላይ ይላል f of x1 እኩል ሆናል f of x2 የሚለውን አሰምሽን ወስደን x1 እኩል ሆናል x2 የሚለውን ፕሩፍ እናድርግ የx ቦታ ላይ x1 እና x2 ተክተን የምናገኛቸው x1 ስኩዌር ሲደመር 2 እኩል ሆናል x2 ስኩዌር ሲደመር 2 ነው ከእኩል ሆናል ምልክት በሁለቱም ሳይድ 2 ብንቀንስ ሲደመር 2 ከኢኩዌሽኑ ይጠፋና የምናገኘው x1 ስኩዌር እኩል ሆናል x2 ስኩዌር የሚል ነው ሁለቱንም ስኩዌር ሩት ውስጥ ብንጨምራቸው የምናገኘው x1 እኩል ሆናል x2 የሚል ነው ከስኩዌር ሩት ውስጥ ሲወጡ
ፕላስ ኦር ማይነስ ኤክስ አንድ ወይም ፕላስ ኦር ማይነስ ኤክስ ሁለት የሚለውን መውሰድ አይኖርብንም ምክንያቱም ሁለቱም ፖዚቲቭ ኢንቲጀር እንደሆኑ ተገልጾልናል f of x አንድ እኩል ይሆናል f of x ሁለት በሚል አሰምሽን ጀምረን x አንድ እኩል ይሆናል x ሁለት የሚል መደምደሚያ ጋር ደርሰናል ስለዚህ ይህ ፈንክሽን ዋን ቱ ዋን ፈንክሽን ወይም ኢንጀክቲቭ ፈንክሽን ነው ሰርጀክቲቭ ፈንክሽን መሆን አለመሆኑን ለማረጋገጥ f of x ቦታ ላይ y ተክተን x in terms of y እንጻፈው ማለትም y እኩል ይሆናል x ስኩዌር ሲደመር 2 ሲደመር 2 ከእኩል ይሆናል ምልክት በስተግራ ብንወስደው የምናገኘው y ሲቀነስ 2 እኩል ይሆናል x ስኩዌር የሚል ነው ሁለቱንም በስኩዌር ሩት ውስጥ ብንጨምራቸው የምናገኛቸው ስኩዌር ሩት ኦፍ y ሲቀነስ 2 እኩል ይሆናል x ነው y እና x ፖዚቲቭ ኢንቲጀር ናቸው ተብለዋል ጥያቄው ላይ ስኩዌር ሩት ውስጥ ያለው ሪዛልት ሁሉ ጊዜም ፖዚቲቭ መሆን ይኖርበታል ትንሹ ፖዚቲቭ ኢንቲጀር አንድ ቁጥር ነው ይህ አንድ ቁጥር y ቦታ ላይ ብንተካ የምናገኘው ስኩዌር ሩት ውስጥ አንድ ሲቀነስ 2 እኩል ይሆናል ኔጌቲቭ 1 ነው ይህ ደግሞ አንዲፋይንድ ነው ወይም ትርጉም የለውም በሌላ አነጋገር y አንድ ሲሆን የx ዋጋ ማግኘት አንችልም ማለት ነው ስለዚህ ኮዶሜን ውስጥ ለምናገኘው ፖዚቲቭ 1 ምንም አይነት አጣማሪ ዶሜን ውስጥ ወይም x ቫልዩ ላይ ማግኘት አንችልም ማለት ነው ስለዚህ ይህ ፈንክሽን ሰርጀክቲቭ ወይም ኦንቱ ፈንክሽን አይደለም ሰርጀክቲቭ ፈንክሽን አይደለም ማለት ባይጀክቲቭ ወይም ዋን ቱ ዋን ኮረስፖንዳንስ ፈንክሽን ሊሆን አይችልም ምክንያቱም ባይጀክቲቭ ፈንክሽን የምንለው ቦዝ ሰርጀክቲቭ እና ኢንጀክቲቭ የሆነ ፈንክሽን ነው ሶስተኛው ጥያቄ x እኩል ይሆናል a b c እና d የያዘ ስብስብ እና y እኩል ይሆናል 0 1 እና 3 የያዘ ስብስብ ቢሆኑ ፈንክሽን h ከx ወደ y ማፕ የሚያደርግ ፈንክሽን ሆኖ h of a እኩል ይሆናል 0 h of b እኩል ይሆናል 3 h of c እኩል ይሆናል 1 እና h of d እኩል ይሆናል 3 ቢሆኑ ፈንክሽኑ ምን አይነት ፈንክሽን እንደሆነ አረጋግጥ ወይም ቼክ አድርግ ነው የሚለው ይህን በቀላሉ ለመመለስ በዲያግራም መልክ እንግለጻቸው የx ቫልዩዎች በግራ እና የy ቫልዩዎች በቀኝ በኩል እናስቀምጣቸው ፈንክሽን h ከx ወደ y ማፕ የሚያደርግ ፈንክሽን እንደሆነ ተገልጾልናል ስለዚህ ያንን እናሳይ ጥያቄው ላይ እንደተገለጸው a ሪሌት የሚያደርገው ከ0 ጋር ነው b ከ3 ጋር ነው c ከ1 ጋር ነው d ደግሞ ከ3 ጋር ነው የb እና የd ዋጋ 3 ነው ማለትም h of b እኩል ይሆናል h of d እኩል ይሆናል 3 ነው ነገር ግን b እና d አንድ አይነት አይደሉም ወይም እኩል አይደሉም ስለዚህ ይህ ፈንክሽን ኢንጀክቲቭ ወይም ዋን ቱ ዋን ፈንክሽን አይደለም ሁሉም የy ቫልዩዎች ቢያንስ ከአንድ የx ቫልዩ ጋር ተጣምረዋል ማለትም 0 ከa ጋር ተጣምረዋል 1 ከc ጋር ተጣምረዋል 3 ደግሞ ከb እና ከd ጋር ተጣምረዋል ስለዚህ ይህ ፈንክሽን ሰርጀክቲቭ ወይም ኦንቱ ፈንክሽን ነው ይህ ፈንክሽን ባይጀክቲቭ ፈንክሽን አይደለም ምክንያቱም ዋን ቱ ዋን ፈንክሽን ወይም ኢንጀክቲቭ ፈንክሽን ስላልሆነ ለዚህ ክፍል ያዘጋጀውላችሁ ይሄን ይመስላል ስለተከታተላችሁኝ ከልብ አመሰግናለሁ ሰላማችሁ ይብዛ